ላለፉት 100 ዓመታት በሀገራችን የህትመት ኢንዱስትሪ ፈርቀዳጅ ሆኖ የብርሃንና ሰላም ማተሚያ ድርጅት የዛሬው የህወት ከንጋት ጥንቅራችን መዳረሻ ሆኗል። የምሽት የስራ ሂደቱ ምን ይመስላል የሚለውን ከባለሙያዎቹ ጋር ቆይታ እናደርጋለን። ክፍላችን ኦፍሴት ክፍል ይባላል። የሚሰሩት የተለያዩ የህትመት ስራዎች ይሰራሉ። አሁን መጽሔቶች ይሰራሉ፣ የደረሰኝ ስራዎች ይሰራሉ። የተለያዩ የህትመት ስራዎች የሚሰሩበት ክፍል ነው። የኔ ዋነኛ ተግባር የተለያዩ ስራዎች ይመጣሉ፣ መጽሐፍ፣ መጽሔት፣ ፖስተር፣ ጋዜጣ የመሳሰሉት ነገሮች በህትመት በሃርድ ኮፒ የሚወጡ ነገሮች ይመጣሉ ከደንበኞች። እነሱን የመጡትን ኤዲት አድርጌ ለህትመት ማዘጋጀት ነው። በሽፍት እየተቀያየን ነው የምንሰራው። እኔ ያው የዚህ ክፍል የአንዱ ሽፍት የከፍተኛ ዲዛይነር ባለሙያ ሆኜ ነው የምሰራው። የሚያያችሁበት ክፍል ዲዛይን ነው የሚሰራው። ከፍተኛ ባለሙያ ዲዛይን ያደርጋል። የሰራውን ነገር መጽሐፍ የሚሆን ጋዜጣ፣ የተለያዩ ነገሮች ነው፣ ፖስተር ምናምን ይሰራል። እሱን የሰራውን ወደዚህ ወደ እኛ ጋር ይልካል። እኛ ደግሞ እሱ ያመጣውን እዚህ ቼክ አድርገን አይተን እንደ ባለሙያ ወደ ህትመት ክፍል የሚሄደውን ነገር አዘጋጅተን እዚህ ፕሌት አውጥተን ወደ ህትመት ክፍል እናዘረግጣለን። ህትመት ክፍል የህትመት ክፍል ይባላል። የዌብ ኦፍሴት ህትመት ክፍል የሚካሄድበት ነው። ከላይ ከሲቲፒ ኮምፒውተር ቱ ፕሌት ተዘጋጅቶልን ይመጣል። ያ ተዘጋጅቶ ይመጣልን ፕሌት በማሽን ላይ እንገጥማለን። ማሽን ላይ ከገጠምን በኋላ ማሽኑ በራሱ ማጀንታ በማጀንታ፣ ሲያን በሲያን፣ የሎ በየሎ፣ ብላክ በብላክ አስገብተን ፕሩፍ እናወጣለን። ፕሩፉ ደንበኞች ካቀረቡልን ኦሪጂናል ጋር ተመሳሳይ መሆኑን እናረጋግጣለን። ደንበኞች ካመጡ ተመሳሳይ አድርገን የሚፈልጉትን የህትመት ብዛት ኮፒ አትመን እንሰጣለን። በጣም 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 ጥንቃቄ ይፈልጋል። ለምን መሰለህ? አንድ አሰሪ አንድ ደንበኛ ካስተመር ያመጣውን ስራ በትክክል ቀለሙን ለይተህ አስተካክለህ በሚፈለገው መጠንና ሳይዝ ኳሊቲውን ጠብቀህ ካልሰራህለት ከፍተኛ አደጋ ነው። ደንበኞች የሚያመጡ የተለያዩ የመጽሔት ስራዎች አሉ፣ የመጽሐፍ ስራዎች አሉ፣ የደረሰኝ ስራዎች አሉ። አሁን እነኛ የሚገቡት በውል ስለሚገቡ የግድ ለደንበኞች መድረስ ስላለባቸው በተለያየ ፈረቃ ነው የሚሰራ። በሁለት ፈረቃ የሚሰራ አለ። የመጀመሪያው ፈረቃ 2 ሰዓት ይገባል፣ 10 ሰዓት ይወጣል። ሁለተኛ ፈረቃ 10 ሰዓት ይገባና ማታ 5 ሰዓት ይወጣል። ከእንቅልፍ ጋር ጫና አለ፣ ግን ስራው በጣም ጥንቃቄ የሚጠይቅ ስራ ነው። ዜና ነው። ትንሽ ስህተት ካገኘ ብዙ ንብረት ይጠፋል። ምክንያቱም ከህትመት ጀመረ እስከዚህ ድረስ ያለው ዋናው ይሄ ክፍል ነው። ይሄ ክፍል ከተሳሳተ እስከታች ይሳሳታል። ፊደል እርማት ካለ እናርማለን፣ የቀን ስህተት ካለ እናስተካክላለን። ሁሉ ነገር ካለ ልክ ወደዚህ እንደመጣልኝ መልሼ ለግራፊክሱ ለዋናው ግራፊክሱ ስህተት አለ እለዋለሁ። ተነጋግረን አይተን ነው የምናሳልፈው። ስራ ዝም ብሎ አይሄድም። ጋዜጣ የዕለት አለ፣ የሳምንት አለ፣ የ15 ቀን አለ፣ የወር አለ። እንደየ አገባባቸው በአገባባቸው መጠን መሰረት ይከናወናል። የዕለት በአብዛኛው የሚታተመው በኢትዮጵያ ፕሬስ ድርጅት የሚዘጋጀው አዲስ ዘመንና ኢትዮጵያን ሄራልድ ነው። ግለሰቦች የሚታተመው ፎርቹን፣ ካፒታል፣ ሪፖርተር ጋዜጦች ሳምንታዊ አለ። እንደገና የ15 ቀን ጋዜጣ የፖሊስና እርምጃው አለ። ወራይም ጋዜጣዎች በተመሳሳይ ይከናወናሉ። በአብዛኛው የሚሰራው በአዳር ፕሮግራም ላይ የጋዜጣ ስራ ነው እና በዛው መልኩ ደግሞ በድርጅቱ ከፍተኛ ስራ ያለው የፈተና ወቅት ነው። በፈተና ወቅት ላይ ከሀገር አቀፍ የፈተናዎች ድርጅት ኤጀንሲ ጋር በመተባበር የሚደረግ የሌሊት ስራ አለ። እነኚህ ወሳኝ የሌሊት ስራዎች ናቸው ማለት ነው። በእርግጥ ትልቁ ነገር ምንድነው? የምሽት ስራ ክብደት አለው። ምክንያቱም ያው በተፈጥሮ የማታ ስራ ምንጊዜም ይከብዳል። ግን ያንን ከመወጣት አኳያ ኤክስፒሪንስም ስላለን ምክንያቱም እኔ ከ25 ዓመት በላይ ሰርቻለሁ። ስለዚህ ያ ልምድ ስላለኝ ስለዚህ ብዙም እንደኔ ብዙም አልቸገርም። ስለዚህ የማታውን ስራ በተሰጠን ሰዓት፣ በተሰጠን አግባብ፣ በተሰጠን ኮታ መሰረት እያሟላ እንሰራለን። ያው ትንሽ ክብደት አለው፣ ይከብዳል። ግን ያው ከቤቱም ጋር ከዚህም ከመስሪያ ቤቱ ጋር ያለውን ስራ እያጣጣምን ይሰራለን። ጥንካሬ ይፈልጋል ስራው። ማስተዋልን ይፈልጋል። አስተውሎ መስራት ያስፈልጋል። ብዙ ጊዜ ድካም ሲኖር ትንሽ የመበላሸት ነገር ሊገጥመን ይችላል። አንዳንዴ ይገጥመናል። ግን ጠንክረንና
በደንብ ተሰራ ውጤት ያለው ስራ እንሰራለን እየሰራን ነው ያለው ውጤቱ በተለይ እንደዚህ ሰርተ ውጤቱ ስታይ ያስደስታል ስራው ድካም ቢኖረው ጥሩ ነገር ሰርተን ለመሄድ እጥራለሁ እኔ በበኩሌ መስራት ፈልጋለሁ እሰራለሁ እስካሁንም እየሰራሁ ነው በተለይ ደግሞ አምሽተ ስትወጣ አንዳንድ ጊዜ አካባቢ ረቅሩቅ ከሆነ እነኚህ የሌሊቶቹ እንስሳት አራዊቱ ውሻው ምኑ ተቋቁመን እንሰራለን እና ለምደነዋል ህይወታችን ይህ ገጠመኝ መሰለ ወደ ታች በምንሄድበት ሰዓት ስራ ይዘን ታች ልናስረክብ ስንሄድ ሊፍት ውስጥ ሊፍት ያዘኝ እና መብራት ጠፋ መብራት ጠፍቶ እስከሚመጣ ሊፍቱ ደግሞ ይቆማል ያን አረሰውን በጣም ደንግጫለሁ በጣም ምክንያቱም መጨናነቅ አለ እዛው ሰው ነው ጨለማ ስለሆነ አብረ እምትሰራቸው ጓደኞች ያበረቷል ሲደክሙ አንተ ደግሞ የበከሙትን ታበረታለ በእንዲህ አይነት መልኩ ተጋግዘ የሌሊት ስራን ትሰራለ ይህም ደግሞ ከፍተኛ የሆነ የህይወት ልምድ ይሰጣል የቀንና የማታው እኩል አይደለም የሌሊቱ ምሳሌ እዚያ አካባቢ ምሳሌ አሁን በዓል በትል አይዘጋም የፈለገው በዓል ቢሆን ሬዲ ነው እዚህ ክፍል የሚሰራው ምንድን ነው ትልቁ ነገር ጧት 2 ሰዓት 10 ሰዓት 10 ሰዓት 5 ሰዓት ከ5 ሰዓት የገባ ደግሞ ጧት እስከ ንጋት 2 ሰዓት ይሰራል ሙያ መውደድ ነው ሙያውን ስለምወደው ለሊቱን ስራ በቃ ሙያም ፍቅር ሲኖር ነው አይደለም እኔ ሙያውን ስለምወደው ብቻ ለሊቱም ቀንም አይደለም በሙያ መውደድ ብቻ ነው የሙያው ፍቅር ስለላለ በአብዛኛው ሰዎች የሌሊት ስራን ይፈሩታል የሌሊት ስራ አንዳንድ ጊዜ እንደውም ጥሩ ነው ለማህበራዊ ህይወትህ ሰፊ ሁኔታ ይፈጥራል ብዙን ጊዜ ግን እነኚህ ቅዳሜዎች እሁዶች በዓሎችን እዚህ በስራ ስለምታሳልፍ ከቤተሰብ ጋር ያለብህን ኮሙኒኬሽን ሊያቋርጥብህ ይችላል ግን ቤተሰብም አምኖ ይቀበለዋል በዛ አይነት መልኩ እንሰራለና የሌሊት ስራ ጥሩ ነው የሚል እምነት አለን እዚህ ምን ሰራ በሙሉ